ታገል ሴቶች ያልታገለ ወጣት አታግቡ። የማይታገል ወጣት የማይሰለጥ ወጣት አታግቡ። ለምን ብትሉ ሐሰን ከሪሙን የመሰሉ ብዙ ሻህ ሐሰን ከሪሙ እዚህ ውስጥ እንደሚወጡ ተስፋ አለኝ። ቅድም ያስተላለፉት መልእክት በጣም ትልቅና ትልቅ ነው። በቃ ያልሰለጠነ ባለ አታግቢ። ይሄ ከዚህ በላይ ሌላ ምንም አማርኛ የለም። በዚሁ አጋጣሚ የማይተኩስ ቄስም አንፈልግም፣ የማይተኩስ ሸህም አንፈልግም፣ የማይተኩስ ደረሳ፣ የማይተኩስ ምንድነው የምትሉኝ? ካሁን በኋላ ወሎ አፋር አንሳርና መሃጅር ነን። ጀግና መሐመድ አብዱ አፋርና እንግዲህ እዚህ ያለው አንድ ዘውላችንም ሞራል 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 የገፋው ባላባት መሐመድ አብዱ ሞራል ያስፈልጋል። እኔ አፉ ብያለሁ ወይ እንት አፉ ብል አፉ ብያለሁ። በጣም ደስተኛ ረብዳን ማለት ነው። አመራሮች፣ የተከበራችሁ በየአካባቢው ታድማችሁ የመጣችሁ እንግዲያዎች እንኳን ላይ ያደረሳችሁ። በመቀጠል እንግዲህ እኔ ብዙም ምለው ነገር የለኝም። ብዙዎች ብለውታል። በግጥምም ሃይማኖት መሪዎችም በምናምንበት በቁርአንም በሐዲሱም ሁሉም ተነግረናል። ቢነገር ቢነገር መቼም አያልቅም። ስለዚህ ይሄ አንድነት የሚባለውን ነገር እጅ ለእጅ ተያያዝንበት አህድ ይገባን ማለት ነው። ይህን ሀፈረስን እንፈርሳል ማለት ነው። ስለዚህ እኔ ያየሁት ስልጠና ሁላ ዛሬ በጣም በደስታ የተሞላሁ ነኝ። ስልጠናውም ለየት ያለ ስለሆነ ማለት ነው። እንደገና ደግሞ አሰራሩም ከላይ እስከታች የተሳሰረ ስለሆነ በጣም ነው ደስታ የተሰማኝ። እኔ በመቀጠል ሌላ ደራና ሌላ መልእክት ላስተላልፍ አልፈለግኩም። ከአሁን በኋላ አመራር ከላይ እስከታች ከላይ እስከታች የሚያጣሉ አሉ። ሀጫት ቤት ባልና ሚስት ሲያፋቱ የሚውሉ፣ ህዝብና አመራርን የሚያጣሉ፣ ክርስቲያንንና ሙስሊምን የሚያጣሉ፣ ጫት እየቃሙ መጠጥ እየጠጡ እኒህ የሚያጣሉን ሰዎች ከጦር ጎራ የማይሰለፉ ከሴት በፊት የሚሸሹ ሻንጣን ጠልጥለው እነሱ ቢቆሙልን ነው ምለው ነው። በአውሮፓ ይገባሉ፣ በሳዑዲ አረቢያ ይገባሉ። የሚጠፋቸው ቢሮ የለ፣ ወሬ የለመዱ ቁጭ ብለው ቅጠል እያላመጡ ህዝብና መንግስትን የሚያራርቁ ካልተፈለገው ፓርቲ እየገቡ እነዚህ ቢቆሙልን ነው ምለው ነው። ጦርነት ቀላል ነው፣ ውጊያው አሁን ነው። ጦርነት እኮ ምንም አይደለም፣ ታውቁታላችሁ። ጦርነቱ ይሄን ነው። እኒህን እንዋጋቸው፣ እኒህን እንዋጋቸው። ከአመራር ላይ ጣቱን የሚቀስር ወጣት፣ ከቀበሌ አመራር ላይ ከወረዳ አመራር ላይ ጣቱን የሚቀስር ወጣት የለንም። እኛ አንፈልግም። ከሃይማኖት መሪ ላይ አንተ አታውቅ፣ አንተ እንዲህ አለህ፣ አንተ እንዲህ አለህ እያለ የሚያደናግረንም ደረሳም ሆነ ቄስ አንፈልግም። ሁሉም ሃይማኖቱን ተከባብሮ መኖር የክብር አገር ናት። ሀገራችን ትልቁ ትንሹን አክብሮ ነው የሚኖረው እና ይህንን አደራ ነው የምለው። እንደ ባለስልጣንም ወቀስ ሳላረግ አላልፍም። የሚያራርቁን ሰዎች ተከታተላችሁ እርምጃ ውሰዱ። ያራራቀንንም ነገር እናንተ በስርዓት በምትሰሩ ስራ በቢሮችሁ ሲመጡባችሁ አክብራችሁ ህዝባችሁን አስተናግዱ። አንዱ የሚያማራችሁና አንዱ ህዝብ ያራቃችሁ ይሄ ነው። ህዝባችሁ ልብሳችሁ ነው። ይሄ ወጣት የእናንተ ልብስ ነው። ህዝባችሁን አክብሩ። ህዝባችሁን አስተናግዱ። ህዝባችሁ ካስተናገዳችሁት ካከበራችሁት የእናንተ ልብስ ነው፣ የእናንተ ጉርስ ነው። እና አሁን እንደኔ ቀበሌ አሁን እኔ ብቻዬን ነው የመጣሁት።
ጠባቂ አጥተን ነው። ጠባቂ ጠብቁን፣ አመራሮቻችን ምንገኙን። አሁን መሳሪያ ይዛችሁ አትመጡ። የታሰሩ ልጆች አሉ። አሁን ትናንትና ሀራ ሁለት ስንመጣ ሲመጡ የጎራርባ ልጆች ታስረዋል። አሰልጣኝም ታስሯል። ለምን? ዞን ባለበት ወረዳ ባለበት እንዲያው አሁን ብንገናኝ ነው የተከባበርነው። ልንከባበር ስንመጣ ለምን ነው በመንገዳችን የምንታገደው? ለምን ነው በታገልንበት ሀገር በሞትንበት ሀገር ለምን ነው የምንታገደው? የታጣቂያችን ክብር እየተነካ ነው። አፈር እየበላ የቀማውን መሳሪያ ለምን ነው የሚቀማው? አመራሮቻችን ለምን ነው? እናንተ ከሆናችሁ ያዘዛችሁት በግልጥ አምጡ በሉ፣ እናስገባ። አዎ አዛዦቻችን መሪዎቻችን እናንተ እስከሆናችሁ ድረስ መሳሪያ ያላስፈለገ የህዝብ ገበሬ ነው ቢጨንቀው እንጂ እና ይህንን ብታስተካክሉልን ብትጠብቁልን የሚል መልእክቴን አስተላልፋለሁ። ከወዲሁ ወጣቶች እንታገል እንታገል። ሴቶች ያልታገለ ወጣት አታግቡ። የማይታገል ወጣት የማይሰለጥን ወጣት አታግቡ። ለምን ብትሉ ነገ ያስደፍርሻል። ለምን ብትሉ ነገ ያስደፍርሻል። ነገ አንቺ ፊት ሻንጣ ይዞ እየሄደ ስለሚያስደፍርሽ መርጠሽ አግቢ፣ ጀግና አግቢ፣ የሰለጠነ አግቢ፣ ለሀገሩ የሚከላከል አግቢ፣ ለሀገሩ የሚቆረቆር አግቢ። ይህን ካልኩኝ ስላዳመጣችሁ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኧረ ቦረለሰል ቦረለሰል። እሺ አሁን እዚህ የመጣልኝ ከይቅርታ ጋር ወደ ከ600-500 ኪሎ ሜትር አቋርጠው ጀግኖች ከባህር ዳር መጥተዋል። ሻለቃ ሲሳይን ወደዚህ አንድ ጊዜ ጋብዙልኝ። በሞራል በሞራል በሞራል። አዎ በክብር ሞቅ እያረጋችሁ ሞቅ እያረጋችሁ። ወንድሞቻችን አሉ ወንድሞቻችን አሉ። አቆራርጠው ከባህር ዳር እዚህ ድረስ የመጡት ዛሬ ባለሽርጦችን ለማስመረቅ ስለሆነ ሞራል ያስፈልጋቸዋል። እስኪ ሞራል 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 ያዘው። ቸብ ቸብ አድርጎት ቸብ ቸብ። እንኳን ደህና መጣችሁ ጀግኖቻችን፣ እንኳን ደህና መጣችሁ። ይቅርታ ነው የምንጠይቀው። ወደ ፕሮግራሙ ነው የምንቀጥለው። ዘይኑ ሰላም አለይኩም ወራህመቱላሂ ወበረካቱ። የመርሳ ህዝቦች፣ የተከበራችሁ እንግዶች፣ የተከበራችሁ ደግሞ አሰልጣኞች፣ አልሐምዱሊላህ ዛሬ በአላህ የተመካ ማንም አያሸንፍም። እነሆ ዛሬ አልሐምዱሊላህ እዚህ አበቃን ማለት ነው። አልሐምዱሊላህ ማለት እኛ ወሎዮች፣ እኛ አፋሮች ለኢትዮጵያ መፍትሄ እንጂ ችግር ሆነን አናውቅም። ወሎ የአፋር ህዝብ ጎረቤት የተጋባ የተወለደ አንድ ቋንቋ በኦክሎም የተሰረ ህዝብ ነን ማለት ነው። ይህ ህዝብ ወሎ አፋር ኩታ ገጠም የሆነ ህዝብ ነው ማለት ነው። ከአሁን በኋላ የወሎ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ በሰላም በአንድነት የማይደረደር ግንብ ነው ማለት ነው። ከአሁን በኋላ ወሎ አፋር አንሳር እና መሃጅር ነን። ከአሁን በኋላ እስከ ዛሬ በሰሜን ወሎ በአብሩ በገፍራ በሶድማ በወርቅም ግጭት ነበር። ያው ሲያጠሉ ነበር እነሱ ናቸው። የዘንድሮ ጦርን ደስ የሚል ነገር እነሱ ያጠሉ እነሱ ያሰሩ። ይኸው ዛሬ መርስ ተገኝቻለሁ። ከአሁን በኋላ ወሎ ምንድን ነው? ባለሽርቱ ዳንጀር ኤሪያ ነው ማለት ነው። ከአሁን በኋላ ለማን? ለጁንታ። ዛሬ ውድ ወንድሜ ዋንጫ አገኘሁ። ዛሬ ማን ነው? ማምላ አውዱ። እስካሁን ድረስ እየጠበቁት የነበረው ማለት ነው። እና ኢንሻአላህ ሰዓት የደረሰ ብዙ መረስ ይቻል ነበር። አመሰግናለሁ። ሞራ ስጥልን። እናመሰግናለን። ወሎ የሚታወቀው እንግዳ በማክበር እንግዳ በመቀበል ይታወቃል። አይደለም አይደለም? አዎ። ምንም እንኳ በጁንታው ስደት ጊዜ ትንሽ አንዳንድ ነገሮች ቢደርሱብንም፣ ነገር ግን ወሎዬዎች እንግዳ በማክበር እንታወቃለን። እና ወንድማችን ከባህር ዳር ድረስ መጥቶ ሳይናገር መውረድ አለበት የለበትም? መረል እስቲ በሞራል
እጋብዛለሁ ቀጥታ ስሩ። እሺ አመሰግናለሁ። እንደምን ዋላችሁ? እኔ ዛሬ እድለኛው እኔ ነኝ ከጀግኖቹ ጎራ ተመድቤ ከጀግኖቹ ጋር ስለሆንኩኝ። እኛም እንደ ባህር ዳር ፋኖ በጣም ብዙ ድሎችን ሰርተናል። አሁን እዚህ መድረክ ላይ መቁጠር አልፈልግም። በጣም ብዙ ድሎችን አመተናል። ለፋኖ ምንድነው ድሽቃ ስለማይፈቀድ አራት ድሽቃ ማርከል ጎናችን ላለው ለልዩ ኃይል ለበላይ ብርጌድ አስረክበናል። እኛ በጣም ጀግኖች ነን። ሌላው ግን አሁን በጣም ደስ ያለኝ ነገር ምን መሰላችሁ? ከአፋር እኔ አፋርን ብዙ ማላቀውም የነበረ ትላንት ግን በጥፍራ በነ ሸክ ዘይኑ ከተማ ነው የመጣሁት። በጥፍራ ደስ በሚለው መንገድ ለመንገድ እየተቀበሉን ደስ ብሏቸው ፋኖ እንኳን መጣልን አሰባችሁታል። በጣም ደስ ብሎኛልና አንድ ጊዜ ለአፋሮች ወንድሞቻችን። ሌላው እኔ መልእክቴ አሁን ቀጥታ የምገባው ወደ መልእክቴ ነው። እዚህ ያስመረቅን ያለ የመርሳን ፋኖ አይደለም። እዚህ ያስመረቅን ያለው የመርሳን ፋኖ አይደለም። ትላንትም ሀራ አስመርቀናል። ይሄ የአማራ ፋኖ ነው። የአማራ ፋኖ ነው። ቀጥታ ጎንደር ችግር ተፈጠረ ቢባል በሮ የሚሄድ፣ ጎጃም ተፈጠረ ቢባል የሚሄድ፣ ነገ ጧት ችግር አይምጣ እንጂ ከመጣ ቃል እንገባለን። አፋር ወንድሞቻችን ጋር ፋኖ ገብተን ከጎንደር ከጎጃም መተን እንዋጋለን። ምክንያቱም አፋር ማለት የሰው ልጅ መሰረት፣ አማራ ማለት የሰው ልጅ መሰረት። ሁለት ትልቅ ህዝቦችን ሲያጋጩ የነበሩ አይናቸው ደም ለብሷን አሁን አክሎ ደምን በርበሬ የሚልበት እኛ ግዳችን አይደለም። እኛ አንድ ህዝቦች ነን። ተራስተለን ወቀለ ተራስተለን። ሌላው ትንሽ ያለነበት ወረዳ ማን ወረዳ ነበር? ሀብሩ ነው አይደል? ሀብሩ ትንሽ ተቆም አድርጌ ማለፍ ፈልጋለሁ። አማራ ነኝ። አማራ ስለሆን ስለሚቆረቆረኝ ባሏ ከትግራይ ሆና አፈሙዝ ወደዚህ እያዙሩ እየተዋጋ ከመቀሌ መጥቶ ሚስትና ልጆቹን ስደተኛ እዚህ ጫፍ ላይ ያለ እሰቡበት። በምን መልኩ እንዳመጣችሁ በምን መልኩ እንደተቀበላችሁ ባለስልጣኖቻችን። ምክንያቱም የምንሰማው ብዙ ነገር ስላለ እኔ ሚስቴና ልጆቼና ሚስቴን የሚቀልብልኝ ካገኘው ቀጥ ብዬ ዋጋ በደንብ ሁኝ። ስለዚህ ሚስቶቻቸው 60 ሺህ ምናምን አይቻለሁ። ትላንት በአፋር ስንመጣ መንገድ ላይ ከተማ ተከትሞላቸው እንደውም ያው ሚስጥር ምን ሊሆን ይችል ይሆናል የሚሰለጥኑ እንዳሉ የትግራይ ሆኖ የሚሰለጥኑ ጭራሽ ደግሞ እኛም ዳቦ እየበሉ ይሰልጥኑ እንዴ? አይታፈርም እንዴ? ዋ ልትሉ ይገባል። ስለዚህ እንደ ሀርቡ እንደ ወረዳ በምን አግባብ እንደተቀበላችኋቸው ወሎን ወረው ወሎ መሬት አይሰልጥነው መልሶ አይወጉንም። ስለዚህ ልትነቁ ይገባል ባለስልጣኖቻችን። ሌላው እኔ ደስ ያለኝ ነገር ምን እንደሆነ ልንገራችሁ። የወሎ ባለሽርጦች ከትላንት ጀምሮ እስከ ዛሬ በጣም ደስተኛ ነኝ። ዛሬ ጎንደር ስብሰባ ነበረ። አይ ወንድሞቻችን እናስመርቃለን እናያለን። አጋሮቻችን ናቸው። እኛ አንድ ነን። የአንድ የአማራ ፋኖ እንጂ የዘለቀ ፋኖ የከበደ ፋኖ መባል አንፈልግም። የአህመድ የሰይድ የሚባል ነገር የለም። ይሄ የአማራ ፋኖ ነው። ነገ ጧት ኢትዮጵያ ችግር ደረሰ በተባለው መተከል ላይ ችግር ቢደርስ በእርግጠኝነት ሽርጡ ፋኖ እኔ ጋር አብሮ እንደሚዋጋ እርግጠኛ ስለሆንኩኝ በጣም ስላየኋችሁ እጅግ ደስ ብሎኛል። ሸህ ሐሰን ከሪሙን የመሰሉ ብዙ ሸህ ሐሰን ከሪሙ እዚህ ውስጥ እንደሚወጡ ተስፋ አለኝ። ቅድም ያስተላለፉት መልእክት በጣም ትልቅና ትልቅ ነው። በቃ ያልሰለጠነ ባለ አታግቢ። ይሄ ከዚህ በላይ ሌላ ምንም አማርኛ የለም። በዚሁ አጋጣሚ የማይተኩስ ቄስም አንፈልግም። የማይተኩስ ሸህም አንፈልግም። የማይተኩስ ደረሳ የማይተኩስ ምንድነው የምትሉኝ ዳቆን አንፈልግም። በቃ ለአማራ ሁሉም ተኳሽ መሆን መቻል አለበት። አዎ የሚያስፈልገው በአሁኑ ሰዓት እነ እስራኤልም እነ ሌሎች የሚፈሩት በምን ነው? በክንዳቸው ነው። ስለዚህ በክንዳችን ልንፈራ ይገባል። እኛ የአማራ ህዝቦች ትልቅ ህዝቦች ነን። ትልቅነታችን ልናስመሰክር ይገባል። ሴት ወንዱ መሰልጠን መቻል አለበት። ከወንድሞቻችሁ ጋር አትገፋፉ። ትልቅ መልእክት ነው። ባለስልጣኖች ወንድሞቻችሁ ጋር አትገፋፉ። በየመንገዱ ያለው እኛ ፋኖ ስንሆን ማንንም አንገፋ። ፋኖ ስንሆን የምንገፋው ሃይማኖት የለንም። ፋኖ ስንሆን የምንገፋው ብሔር የለንም። ፋኖ ስንሆን ግን የምንጠብቃት አገር አለችን፣ አንድ የሚያደርገን ማለት ነው። ይሄን ለማለት ነው። አመሰግናለሁ። እናመሰግናለን። እስኪ ሞቅ ያለ ቡራ ስጡልን። እናመሰግናለን። እሺ ቀጥ ፕሮግራማችንን ኡስማን እዚሁ ሳይወርዱ ምክንያቱም ሰዓት የለንም። እዚሁ ከባህር ዳር የመጣው ወንድማችን የምስክር ወረቀት እየሰጠልን ወደ ቦታቸው ይሸኛል። አይሻልም? አዎ
ለጄኔራል ሸህ ሐሰን ከረሙ የምስጋና የምስክር ወረቀት ነው። ጥሩ መከባበሩ መልካም ነው። ይሄን ምስክር ወረቀት እንዲሰጡልኝ እንፈልገው ግን ዘይኑ ዓሊ እንዲሰጡልኝ ነው መፈልገው። እናመሰግናለን። በክብር ሞራስ ተለለሽ እናመሰግናለን። እንደዚህ መከባበሩ እጅግ በጣም ወሳኝነት አለው። እናመሰግናለን። ጀነራል ሼክ ሐሰን ከረመው የምስጋና የምስክር ወረቀት እዛው እንግዳ እንደጋበዘልን ወንድማችን እሱ ላይ ስንደርስ ምንለው ይኖረናል። ሻለቃ ሹመት ኢየሱስ ሻለቃ ሹመት ኢየሱስ ሞራል እየሰጣቸውልን የመጨረሻ ሹመታችን ስለሆነ እንግዲህ በልዩ ኃይል ደረጃ ትልቅ እንቅስቃሴ ሲያደርግ የነበረ ታላቅ ገድል ሲሰራ የነበረ ወንድማችን ነው። በዚህ በጁንታ ጦርነትም ትልቅ እንቅስቃሴ ያደረገ ሀገሩ ሳይለቅ እዚሁ ወታደሩ ጋሩ መከላከያው ጋር ሆኖ እዚሁ ያሳለፈ ጀግና ወንድማችን ነው። ሞራል ያስፈልገዋል። አዎ ሞራል ያስፈልጋል። በስ ሻለቃ ደምሌ አረጋው ሻለቃ ደምሌ አረጋው ሻለቃ ደምሌ አረጋው ሁላችሁም የምታውቁት ጀግና ሞራል ያስፈልጋል። ሁላችሁም እስኪ ወደ መጨረሻ መቋጫ ፕሮግራም ላይ ነን። ሞራል እየሰጣችሁ አህመድ ሰይድ ገፍራ አቶ አህመድ ሰይድ ገፍራ ገፍራና እንግዲህ አፋር በጣም ብዙ እንትን ነበር ተሳስበው እንዲሰጣጥሩ ፈልገው ይሳሳቡልን ይተጋገዙ። ጀግናው ጀግናው አህመድ ሰይድ ጀግናው አህመድ ሰይድ ሞራል ያስፈልጋል። አሁንም ጀግናው መሐመድ አብዱ ገፍራ ጀግናው መሐመድ አብዱ አፋርና እንግዲህ እዚህ ያለው አንድ ዘውላችንም ሞራል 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 የገፍራው ባላባት መሐመድ አብዱ ሞራል ያስፈልጋል። እኔ አፉ ብያለሁ ወይ ወንት አፉ ብልን አፍያለሁ። በጣም ደስተኛ ረብዳን ማለት ነው። የኔ የሚያስደስተው የኔ የሚያስደስተው ወራል ወራል ለሞገስ ከበደ ወንድማችን ሞገስ ወልዲያ ከየጁ ወልዲያ የጁ ከየጁ ወልዲያ ለመሐመድ ንጉስ መሐመድ ጎብዬ ጀግናው መሐመድ ጎብዬ ባለፈው በብዙ ጦር ያስመረቀ ወንድማችን ሞራል ሞራል። አቶ ኢማም አሸብር ኢማም መሐላምባ ጀግናው መሐላምባ ሞራል ሞራል። ኮሎኔል እንድሪስ ኢብራሂም ኮሎኔል እንድሪስ ኢብራሂም ተወካይ ካለ እዚሁ ይወስድናል። አሁን የመጨረሻውን ሽልማት አንድ ጊዜ ዘይኑ ኢማም አረሪቴ አረሪቴ ኢማም ሽክሬ ኢማም ሽክሬ ወደዚህ አይ እንጽፋለን። ጀግናው የአረሪቱ ጀግና ኢማም ሽኩሬ ሞራል ያስፈልጋል። አሁን በመጨረሻ አሁንም ተመልሼ እዛ ልመጣ ነው። አፋር ማን ይሸልመው? የኮሎኔል ሸ ተወካይ መጥቷል ያለ ነው። ማን ነው ተወካይ? ኮሌር መሐመድ አብዱ ተሸልሟል። መሐመድ አብዱ የሚሸልመው እስቲ በቤት ነው። ቆይ እስቲ እኔ ከባህር ዳር የመጣው ሻለቃ ሻምበል ሲሳይ እያልኩ ነው። እዚህ ደግሞ መሐመድ አብዱ ገፍራ እያሉ ነው። ስለዚህ ለዚህ ደግሞ የሚያስደስተው ወንድማችንም መሐመድ አብዱም ሁለቱም እንዲሸልሙ እያደረጋሉ በጋራ እንዲሸልሙ አልጎዳል። አመሰግናለሁ። አዎ እኔ በጣም ክብር ይሰማኛል። እኔ ሽልማት ለሳቸው ስሰጥ ግን ለአማራ ፋኖ ባለውለታ እኔም እዚህ እንድገኝ ሌሎቻችንም በአንድ ብዙ ነገሮችን እንዲሰሩ የሚያስተባብሩ ታላቅ ወንድሜ እዚህ መካከል
ሻለቃ ደጀኔ ግርማ ያሉ እሳቸውና መሐመድ አብዱ ለሁለት ሊሸልሙልኝ ያረጋሉ። ምክንያቱም ክብር ለክብር ለሚገባው ስለሚሰጥ እናትና የታሪክ ሽሚያ ተገቢ ስላልሆነ የታሪክ ሽሚያ ተገቢ አይደለም። አበበን አበበ ዘለቀ ዘለቀ አህመድን አህመድ ብለ ማለፍ ነው የሚያዋጣ አይደል እንዴ? ሻለቃ ደጀኔ ግርማ ወደ መድረክ ኑልኝ። ይሄ ሽማግሌ ወራላ ያስፈልጋል። ሞቅ ሞቅ ያረጋቸው ሞራል እየሰጣቸው ነው። ዋና አስተባባሪ ሞራል ያስፈልጋል። እሺ ለሁለት ነው የሚሸልሙት። ዘይኑ ዛሬ በሁለት ይጫጫል። ዳር ፋኖ እንደምትመለከቱት በእንግድነት መጣ። ዛሬ ፕሮግራማችንን ለማድመቅ መጥተዋል። እጅግ በጣም እንወዳቸዋለን። ሞራል ስጡልን፣ ሞራል። ይህ ፍቅራችን የአንድነታችን ዛሬ ላይም ጁንታው ከአፋር እስካልወጣ ድረስ የአማራ ሰራዊት እየሰለጠነ ያለ ሰራዊት አፋር ድረስ ገብቶ ጁንታውን የማባረር ግዴታ አለበት። አንድነታችን የምናሳየው በዚህ ነው። ኢትዮጵያን ለማፍረስ የመጣ በወሎ ግንባርም በአፋር ግንባርም ያለውን በሙሉ የወሎና የአማራና የአፋር ህዝብ አንዱ ነው። ጁንታውን እስከ መጨረሻ ለማጥፋት ራሱን ያዘጋጅ። እሺ ለኡስማን ተዘጋጅቷል። ኡስማንን እንዲሸልመው የማደርገው እኔ ጀግናውና ተወዳጁ የመሃል አምባው ንጉስ ጀግናው ይማም አሸብር እንዲሸልምልኝ ለኡስማን ሞራል ስጥልን። እሺ እሺ፣ ጀግኖቻችን መድረክ ላይ ሰብሰብ በሉና የመጨረሻውን የፎቶ ፕሮግራም